እንዴት አሉ? ሰላም ነው? ደህና ነው? እግዚአብሔር ይመስገን። ካላ እየተከተልኩስ ነበር። የት ነው የሚያደርሱት ይሄን? እዚህ ጋር ነው። ወይ ደርሷል አቤት? ስንት ብር ነው የሚከፈልለት ይሄን? 10 ብር ብቻ ነው የሚከፈል። በእውነት? 10 ብር? አዎ። ቤተሰብ አለዎት? አዎ። ስንት ልጆች አለዎት? ሁለት አለ። ሁለት ልጆች? አዎ። የት አካባቢ ነው ቤተሰብ ያለው? እዚህ ጋር ነው። ሌላ ስራ የለዎትም? ሌላ የለም። ይሄንን ስራ ሰርቶ በቀን ስንት ብር ያገኛለሁ? ያው ካለ 50 ብር። እስከ 50 ብር ያገኛለሁ? እስከ 50 ብር ይገኛል። ደርሶ አንድ አደራ እንዲያደርስ የተላከው አደራ አለ። እሱን አደራ አይሰጦታለሁ። እሺ። አንዴ መኪና ጋር ይምጡ። አባባ ያውና ይሄንን ብር ያዙ። ስንት ብር ነው ይሄ? ይሄንንም ጨምሮ ያዙ። ይሄንን እየሰጠሁት እኔ አይደለሁም። ፒክትበርግ በጎ አድራጎት ድርጅት ደቡብ አፍሪካ ነው የምኖሩት። እንደርሶ ላሉ አባቶች አድርስልኝ ብሎ ይላኩት ነው። ከርሶ የምጠብቁት እነዚህ መልካም ወገኖችን መመረቅ ብቻ ነው። ይመርቋቸው። እሺ። እግዚአብሔር ጤና ይስጣቸው፣ እድሜ ይስጣቸው። አሜን። አይለያቸው። አሜን። እግዚአብሔር ይጠብቃቸው። አሜን። ከክፉ ይሰውራቸው፣ እግዚአብሔር ይጠብቃቸው። አሜን። እግዚአብሔር ይስጣቸው። አሜን። ጤና ይስጣቸው፣ እድሜ ይስጣቸው። አሜን። ለሚያስፈልገው ነገር ብሩን ይጠቀሙ። እሺ። ይዞ የመጡትን እቃ ቤት ያስረክቡ። ሰላም ይሁን የኔ አባት። እሺ። አመሰግናለሁ። በሰላም ይሁን። እሺ የኔ አባት ሰላም ይሁን። እሺ።